በጠቅላይ ሚኒስትር ዶክተር አብይ አህመድ ሐሳብ አመንጭነት በገበታ ለሀገር ፕሮጀክቶች የተገነቡ ሎጅና ሪዞርቶች ለክልሎች ተላልፈው የኢትዮጵያ ስካይላይት ሆቴል እንዲያስተዳድራቸው የሚያደርግ ስምምነት መፈረሙ ይታወሳል። በስምምነቱ መሰረትም አየር መንገዱ የሐላላ ኬላ ሪዞርት፣ የጨበራ ዝሆን ዳና ሎጅ፣ የወንጪ ኢኮቱሪዝም እንዲሁም የጉርጉራ ኢኮ ሪዞርትን ተረክቧል። ስምምነቱም ደረጃውን የጠበቀ አገልግሎት ተደራሽ በማድረግ የቱሪዝም ልማትን ለማስፋፋት የሚያግዝ ሲሆን አየር መንገዱም ይህን ታሳቢ በማድረግ የተለያዩ ስራዎችን ሲያከናውን ቆይቷል። አየር መንገዱ የተረከባቸውን ሎጅና ሪዞርቶቹን በኢትዮጵያ ስካይላይት ሆቴል ስታንዳርድ መሰረት አገልግሎት መስጠት እንዲችሉ ዝግጅት ሲያደርግ መቆየቱን የገለጹት የአየር መንገዱ ዋና ስራ አስፈጻሚ አቶ መስፍን ጣሰው በአሁኑ ወቅትም የጉርጉራ ኢኮ ሪዞርትን በመረከብ አገልግሎት መስጠት መጀመሩን ጠቅሰዋል። በሚመጡት ጥቂት ሳምንታት ደግሞ የቀሩት ወደ አገልግሎት እንደሚገቡም ገልጸዋል። በአሁኑ ሰዓት ጎርጎራን ነው ተረክበን አገልግሎት መስጠት ጀምሯል። እንደ ሐላላ ኬላ እና ሌሎች አሉ። ሶስቱ ላይ የሬዞርት አገልግሎት ለመጀመር ተዘጋጅተናል። በሚመጡ ጥቂት ሳምንታት አራቱን ስራ ላይ እናውላለን ማለት ነው። ሌሎቹ ደግሞ ከግንባታው ጀምሮ ኢትዮጵያን ስካይላይት ሆቴል አብሯቸው እየሰራ ነው ያለው። መሟላት ያለባቸው ነገሮች ካሁኑ እንዲሟሉ ለማድረግ ሲባል በቅርብ እየሰራን ያለን። የኢትዮጵያ አየር መንገድ ከዓለም አቀፍ መዳረሻዎች ባሻገር የሀገር ውስጥ ትስስርን ይበልጥ እያጠናከረ መሆኑን የገለጹት አቶ መስፍን ጣሰው ይህም ወደ ኢትዮጵያ የሚደረገው የቱሪስት ፍሰት እንዲጨምር ሚናው የጎላ ስለመሆኑም ነው የገለጹት። መንግስት የቱሪስት መዳረሻ መሰረተ ልማቶችን በመገንባት ረገድ እያከናወነ ያለው ስራ አየር መንገዱ በቱሪዝም ልማት ላይ የበኩሉን ሚና እንዲጫወት እድል መፍጠሩንም አብራርተዋል። ቱሪዝምን ለማዳበር አንደኛው የቱሪስት መዳረሻዎችን ዝግጁ ማድረግ ያስፈልጋል። ይህን ከማድረግ አኳያ መንግስት በጣም ትልቅ ስራ እየሰራ ይገኛል። ያለቁት በመጠናቀቅ ላይ ያሉ አሉ፣ የታቀዱም አሉ እና እዚህ ላይ መንግስት ትልቅ ሚና እየተጫወተ ነው። በቀጣይም አየር መንገዱ የአውሮፕላን ማረፊያ በሌላቸው የቱሪዝም መዳረሻ ስፍራዎች በመሬትና በውሃ ላይ የሚያርፉ አነስተኛ የቱሪስት መጓጓዣ አውሮፕላኖችን ወደ ስራ ለማስገባት ጥናት እያደረገ መሆኑንም አንስተዋል። አንዳንድ የቱሪስት መዳረሻዎች ዛሬ የአውሮፕላን ማረፊያ አላቸው፣ ያንን የአገልግሎት እየሰጠ ነው። እሱ የሌላቸው ደግሞ በአነስተኛ አውሮፕላኖች ለማጓጓዝ ጥናት እያካሄድ ነው ያለ ነው። መሬት ላይም በውሃ ላይም ማረፍ የሚችሉ አነስተኛ አውሮፕላኖች አሉ በዓለም ላይ። እነሱን እያጠናን ያለ ነው። ጥናቱ አዋጭ ሆኖ ከተገኘ እነሱንም እናመጣለን። ዘገባው የኢትዮጵያ ዜና አገልግሎት ነው።